ድንቅ የሆነ የትንቢት የፈውስና ነጻይ ሞጣት ዘመቻ አርብ ሰኔ 10 በድሬዳዋ ከተማ የተቀበየ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 3 ሊብሪቲ አጥቢያ ይካሄዳል። በዚህ ያጋነንትና ሰራብ ለመገልበጥና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የህሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በቅባት ያገለግላችኋል። አንተ ግን የበርሃው ነው ዋናው ነው። ኦኬ ያዘው ምን ምን አረካት? መሄጃ የለም ታጥሯል። ኦኬ ሳት አልቋል ፍሪ ልቀቃትና አሁን ፍሪ ያንተ ናት እና ለተውል ፍሪ። አርብ ሰኔ 10 ከማለዳው 1 ሰዓት ጀምሮ ድሬዳዋ ከዚራይ ምድር ባቡር አዳራሽ በሚገኘው የቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፍበት ፕሮግራም ተካፈሉ። ከቀባቱ ውፍረት የተነሳ ቀንበር ይሰበራል። አንዊንቲንግ ቲቪ